የአብይ መንግስት የትግራይን ምርጫ ለመዘገብ ወደ ክልሉ የሚጓዙ ጋዜጠኞችና ያለውን ክልከላና የእንግልት ፎሬን ኮረስፖንደንስ አሶሲሽን አወገዘ። በዛሬው ዕለት ከአዲስ አበባ ወደ መቀለ በትግራይ ለሚካሄደው ስድስተኛው ክልላዊ ምርጫን ለመዘገብ ይጓዙ የነበሩ ሁለት የውጭ ሀገር ዘጋቢዎችና ሶስት የሀገር ውስጥ ጋዜጠኞች በቦሌ ዓለም አቀፍ አየር ማረፊያ በፌዴራል ደህንነት አካላት መታገዳቸውን እንዳሳዘነው ማህበሩ ገልጿል። የደህንነት አባላቱ የጋዜጠኞች ስልኮች፣ ላፕቶፖች፣ የማንነት መለያ ካርድና ሌሎች መገልገያ ቁሳቁሶችና ሌሎች ንብረቶች መነጠቃቸውን ማህበሩ እንዳሳሰበው ገልጿል። ማህበሩ ባለፈው ሳምንትም ከኢትዮጵያ ብሮድካስት ባለስልጣንና ከጠቅላይ ሚኒስትር ቢሮ እንደተደወለ ጋዜጠኞች ስድስተኛውን የትግራይ ክልላዊ ምርጫ እንዳትዘግቡ የሚል ክልከላና ማስጠንቀቂያ መስጠቱን አብስቷል። ፎሬን ኮረስፖንደንስ አሶሲሽን የፌዴራል መንግስት በጋዜጠኛት ሙያ ጣልቃ በመግባት የሚዘግቡትን ዘገባ መወሰን መጀመሩን አጥብቆ እንደሚያወግዝ ባወጣው መግለጫ አስታውቋል። የትግራይ ስድስተኛ ክልላዊ ምርጫ የቅድመ ምርጫ ሂደቱ ህጋዊ፣ ፍትሐዊና ዲሞክራሲያዊ ነው ሲል የትግራይ ክልል ምርጫ ኮሚሽን ገለጸ። ኮሚሽኑ አያይዞም ዛሬ በአምባገነናዊው አህዳዊ ቡድን የመገናኛ ብዙሃንና በምርጫ ታዛቢዎች ላይ የተደረገውን እገታ፣ ከዚህ ቀደም በትግራይ ህዝብ ላይ ቡድኑ እያደረሰ የነበረውን አፈናና ግፍ ቅጥያ መሆኑን ያሳየበት ድርጊት ነው ብሏል። ማዕዲ ኃይለ የትግራይ ምርጫ ኮሚሽን ከማህበራዊ ድህረ ገጾች ለተጠየቁት ጥያቄ ለመመለስና የቅድመ ምርጫ ሂደት ምን እንደሚመስል ለመግለጽ በዛሬው ዕለት መግለጫ የሰጡ ሲሆን በመግለጫቸውም የትግራይ መጪ ዕድልና ራስን በራስ የማስተዳደር በትግራይ ህዝብ ብቻ እንዲወሰን አደራ እንደተሰጣቸው አስታውሰው ይህ ክልላዊ ምርጫ በአጭር ጊዜ የተካሄደና የኮሮና ቫይረስ ወረርሽኝ በመከላከል የተሰራ መሆኑ የምርጫ ኮሚሽኑ ገልጸዋል። የቅድመ ምርጫ ሂደቱ የምርጫ ደረጃዎች ያሟላና ነጻ ፍትሐዊና ዲሞክራሲያዊ በሆነ ሂደት መካሄዱ የምርጫ ኮሚሽን አባል ረዳት ፕሮፌሰር መረሳ ጸሐዬ ገልጸዋል። ፍትሐዊ ነበር ስንል በሚዲያ 80% የሚጠጋ በእኩል የተከፈሉበት አራቱ ድርጅቶች፣ ስለዚህ አንዱ የፍትሐዊነት መመዘኛ ባጀቱም 80%ም አራቱ ፖለቲካ ድርጅቶች ህወሓት፣ ባይቶና፣ ሳልሳይ ወያነና ውነት በእኩል የተከፈሉበት ነው እና በሀብት ክፍፍል ፌር የሚባለው ኤሌክሽን ያካሄድ ነው። ሰላማዊ ነበረ የትግራይ ምርጫ። በውስጥ የፖለቲካ ሁኔታ ሰላማዊ ነው። ከፌዴራል መንግስትና ከኤርትራም ከሌሎችም የሴኩሪቲ ችግር ያለበት ነው፣ ጫና ያለበት ነው። ግን ይህ ሁሉ ጫና ተቋቁሞ ሰላማዊ የሆነ የፕሪ ኢሌክሽን ፕሮሰስ አካሂደዋል ሳክሰስፉሊ። ረዳት ፕሮፌሰር መረሳ ጸሐዬ አያይዘውም ተኛው የትግራይ ክልላዊ ምርጫ የትግራይ ህዝብ ራሱን በራሱን የሚያስተዳድርበት መጪ እድሉን የሚወስንበትና ሉዓላዊነቱን የሚያረጋግጥበት እንደሆነ በመግለጽ ሉዓላዊ ስልጣን ደግሞ በምርጫ እንደሚረጋገጥ አውቆ የትግራይ ህዝብ ከፍተኛ የሆነ ተሳትፎ ያሳየበት ነውም ብለዋል። ነጻ እድልም ለመወሰን የሚካሄድ ምርጫ ነው። የትግራይ ነባራዊ የዴሞክራታይዜሽን ጥያቄን የሚመልስ ምርጫ ነው። ስለዚህ የምልአተ ህዝብ ምርጫ ብለን ነው የምንወስደው። ከፍተኛ ብሔራዊ መግባባት የምንፈጥርበት ምርጫ ነው። ስለዚህ ትግራይ አዲሱ መድረክ በደንብን የያዘችበት ሁኔታ፣ አዲስ የፖለቲካ ሁኔታ በአፍሪካ ቀንድ ያለ አሰላለፍ፣ ትግራይ የህጋዊና ፖለቲካዊ ትግል በተገቢ ሁኔታ የህዝብ ሞቢላይዜሽን፣ የመንግስትን ኮሚትመንት፣ የፖለቲካ ድርጅቶቹን ተሳትፎ ነው። የትግራይ ክልል ምርጫ ለመታዘብ ለመዘገብ ከውጭም ይሁን ከሀገር ውስጥ የሚመጡ አካሎች የትግራይ የመምረጥ መብቷ የሚጠብቁ ከሆኑ ይሁንታ አግኝተው ሊዘግቡም ሊታዘቡም ይችላሉ ብለዋል። በትግራይ ምርጫ መሳተፍ የሚፈልግ ከሆነ የትግራይ ህዝብ የመምረጥ መብቱን የሚያምን መሆን አለበት የሚል ክራይቴሪያ ተቀምጦ ነው የተመዘገቡት። ስለዚህ ይህንን ለሁሉም ይጠቅማል ማለት ለሁሉም ይሆናል፣ ለታዛቢም፣ ለጋዜጠኛም፣ ለሁሉም ክራይቴሪያ ያስቀመጥ ነው። የትግራይ ህዝብ ምርጫ መካሄድ አለበት፣ መቆም አለበት፣ የፌዴራል መንግስት ይህንን እርምጃ መውሰድ አለበት ሲል የነበረ ሚዲያ እዚህ መጥቶ የትግራይ ህዝብን ሀብቱን ያባከነበት ጊዜውን ያባከነበት ሌት ተቀን የጠበቀው ምርጫ መጥቶ እንዲያጠለሸው አንፈቅድ። በዛሬው ዕለት ከውጭና ከሀገር ውስጥ የትግራይን ምርጫ ለመታዘብና ለመዘገብ ጋዜጠኞችና ታዛቢዎች በስልጣን ላይ ያለው አህዳው ቡድን መታገታቸው ይህ ቡድን በትግራይ ህዝብ ላይ እያደረሰ ያለው ግፍና አፈና ተቀጥያ ነው ብለዋል። ግን እንደሚታወቀው ፌዴራል መንግስት ራሱ የተቃወመው ምርጫ ስለሆነ ብዙ እክሎች እንደሚገጥሙት ይታወቃል። በኢትዮጵያ ደግሞ እየተካሄደ ያለ የዴሞክራሲ አፋና እነዚህ ሚዲያዎች፣ እነዚህ ታዛቢዎች ሊያዩት ዛሬ በራሳቸው ደርሰዋል። ለምሳሌ ኢንተርናሽናል ሚዲያ መጥተው በቦሌ ኤርፖርት አትሄድም ተብሎ ሲከለከሉት
ያ በኢትዮጵያ እየተካሄደ ያለ ፖለቲካ ፕሮሰስም እንደሚሆን ያውቃሉ ማለት ነው። ስለዚህ ይሄንን ለኛ መጥቶ እንዲዘግቡ ነው ትልቁ ፍላጎታችን የነበረ። ነገር ግን በትግራይ ህዝብም እየደረሰ ያለ አፈና በእነሱም ደርሷል ማለት ነው። ስለዚህ ምን አይነት መንግስት እንዳለን የሚያይበት ይሆናል።